ሰላም ሰላም፣ እንደምናችሁ። ናትናኤል አግማስ እባላለሁ። የመጀመሪያ የዩቲዩብ ቪዲዮ ነው። እንግዲህ ይህን ቻናል ላይክ እያደረጋችሁ ሰብስክራይብ እያደረጋችሁ እንድታሳድጉልኝ በመጀመሪያ ጠይቃችኋለሁ። ላይክ ካደረጋችሁ በጣም ቻናሌን በደንብ ያሳድግልኛል። እንግዲህ ወደ ገደለው ስንገባ ወደ መጀመሪያ ቪዲዮ ማለት ነው፣ 2012 ፊልም እና ኢትዮጵያን ነው ዛሬ የምንመለከተው። እዚህ ፊልም ላይ ፊልሙ ከወጣ በጣም ቆይቷል። ነገር ግን 2012 ፊልም ላይ ዓለም ትጠፋለች ብለው በውጮች አቆጣጠር ማለት ነው እንደዛ ብለው ነግረውን ነበር። ነገር ግን 2012 ላይ ምንም የተፈጠረ ነገር የለም እንዳያችሁት በእነሱ አቆጣጠር ማለት ነው። ወደ እኛ ሀገር ስንመጣ 2012 ጀምሮ ኢትዮጵያ ውስጥ በጣም ከባባድ ነገሮች እየተፈጠሩ ነው። ይህም ቪዲዮ የቀረጽኩት አሁን እኔ 2014 ላይ ሁኜ ነው። አሁን መስከረም፣ ጥቅምት፣ ህዳር ላይ ሁኜ ነው ይህንን ቪዲዮ እየቀረጽኩት ያለሁት እና እስካሁን ድረስ ከ2012 ጀምሮ በጣም ከባባድ ነገሮች ኢትዮጵያ ውስጥ እየተፈጠሩ ነው። እና ፊልሙን ልብ ብላችሁ ብትመለከቱት በጣም ከኢትዮጵያ ጋር የሚያያዝ ነገር ከ2012 ኤግዛክትሊ ዓለም ትጠፋለች አይደለም ፊልሙ ሊለን የፈለገው 2012 ላይ ከማያ የዘመን አቆጣጠር ጋር አገናኝተው ኢትዮጵያ ውስጥ ችግር ሊኖር እንደሚችል፣ በጣም መከራ ሊበዛ እንደሚችል በዛ ፊልም ተተንብዋል። እና ፊልሙን አብረን የምናየው ይሆናል። እኔ የምነግራችሁ ፊልሙ ላይ ያሉ ዋና ዋና ክስተቶችን ደቂቃ ደቂቃቸውን እየነገርኩ ፊልሙ ላይ ያለውን ክስተት እነግራችኋለሁ። ቪዲዮን አልጠቀምም ኮፒራይት ስለሚያስጠይቅ ማለት ነው። ፊልሙን ግን ቴሌግራም ቻናል ላይ ታገኙታላችሁ። እናም የምነግራችሁን ደቂቃ እየመዘገባችሁ እዛው ላይ ታመሳክሩታላችሁ ማለት ነው። ፊልሙን እያያችሁ አብራችሁን ቆዩ። ላይክ ማድረጉ እንዳረሱ፣ ያው ሰብስክራይብ ማድረጉ ላይክ ካደረጋችሁ ዩቲዩብ ቻናል ላይ ያድጋል። አብራችሁን ቆዩ። ወደ መጀመሪያው ደቂቃ ልውሰዳችሁ። 11ኛው ደቂቃ ከ54 ሰከንድ ሲል ጋዜጠኛ አለ፣ ቲቪ ላይ የሚናገር ጋዜጠኛ። እና ጋዜጠኛው ምንድን ነው የሚለን? ጥንታውያን የማያ ህዝቦች። እነዚህ ጥንታውያን የማያ ህዝቦች እንግዲህ አንድሮሜዳ የቴሌቪዥን ፕሮግራም ላይ ሰምታችሁ ከሆነ ዶክተር ሮዳ ሲያቀርብ ኢትዮጵያውያን ናቸው ተብሎ ነው የሚገመተው። እነዚህ ጥንታውያን የማያ ህዝቦች 2012 ላይ ዓለም ላይ ሺፍት ሊኖር እንደሚችል፣ ብዙ ነገሮች ሊለዋወጡ እንደሚችል፣ ይቺ ዓለም ኤክስፓይሬሽን ዴት ሊኖራት እንደሚችል በዘመን አቆጣጠራቸው ወይም በማያ ኪሽ ካላንደር ተንበይ ሙተዋል ነው የሚለን። በመቀጠል ደግሞ 13ኛ ደቂቃ ከ36 ሰከንድ ሲል ዓለም ላይ የመሬት መሰነጣጠቆች ወይም የመሬት መቀጥቀጥ እየጀመረ እንደሆነ ያሳየናል። በቀጣይ ደግሞ 14 ደቂቃ ከ06 ሰከንድ ሲል ስትሪቱ ላይ ወይም ሮዱ ላይ ያለውን ሰውዬ ብትመለከቱት እንደዚህ ወረቀት ይዞ በወረቀት ላሳያችሁ፣ እንደዚህ ትልቅ ባነር ይዞ እዚህ ጋር ሪፔንት ዘ ኢንዲዝኔር የሚል ጽሑፍ ይዞ እናየዋለን። እንግዲህ ሪፔንት ማለት የአማርኛ ትርጉሙ ኑዛዜ ማለት ነው። ኃጢአታችንን እናዝዝ ማለት ነው። ይህ ደግሞ ኤግዛክትሊ ኢትዮጵያ ውስጥ እየተባለ ያለ ነገር ነው። በቀጣይ ደግሞ 1 ሰዓት ከ30 ደቂቃ ከ36 ሰከንድ ሲል ሮም ውስጥ ወይም ጣሊያን ውስጥ ያለውን ክስተት ያሳየናል። ምንድን ነው ይህ ክስተት? የማይክላንጀሎ ክሬሽን ኦፍ አዳም ወይም የአዳም አፈጣጠር የሚለውን ስዕል ብዙ ሰው ያውቀዋል። እንደዚህ እጁን ዘርግቶ ያለበት ማለት ነው። እንግዲህ እዚህ ስዕል ላይ በግራ በኩል አዳምን የወከለልን ሲሆን በቀኝ በኩል ደግሞ ስላሶችን የወከለልን ነው። ይህ የአዳም አፈጣጠር የሚለው ስዕል ማለት ነው፣ የማይክል አንጀሎ ስዕል። እና እዚህ ስዕል ላይ ብትመለከቱ መሀል ለመሀል በጣታቸው መሀል እዚህ እንደዚህ መሀል ለመሀል ማለት ነው፣ መሀል ለመሀል በጣታቸው መሀል ቢውልዲንጉ ሲሰነጠቅና ሙሉ ለሙሉ ሲፈርስ ያሳየናል። ይህ ማለት ደግሞ አዳም ወይም የሰው ልጆች እኛ በኃጢአታችን ከፈጣሪያችን እንደተለየን ያለውን ለማመልከት ነው ይህኛው ሲን የተሰራው ማለት ነው። 17ኛው ደቂቃ 42 ሰከንድ ላይ ስትሄዱ ደግሞ ልጅቱ ያደረገችውን ኮፍያ አስተውላችሁ ብትመለከቱት አረንጓዴ፣ ቢጫ፣ ቀይ ነው። ይህ ደግሞ አጋጣሚ አይደለም፣ በአጋጣሚ የተሰራ ነገር አይደለም። አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ባንዲራን ይወክልልናል ማለት ነው። ይህንን አስተውላችሁ እንድትመለከቱት ትፈልጋለሁ። በቀጣይ ደግሞ ከ30ኛው ደቂቃ 57 ሰከንድ እስከ 34 ደቂቃ እስከ 28 ሰከንድ ድረስ ያሉትን ነው የምነግራችሁ። እንግዲህ ልጆቹን ወደ የሎስቶን ወደ ተባለ ቦታ ለትሪፕ ይዟቸው እየሄደ ነው ሰውየው ወይም ዋናው የፊልሙ አክተር ማለት ነው። እና እዛ ከደረሰ በኋላ አንድ የሬዲዮ ብሮድካስተር ያገኛል። እና የሬዲዮ ብሮድካስተሩን ምን ብሎ ይጠይቀዋል? ምንድን ነው ኤግዛክትሊ ሀፕን ሊያደርግ የሚችለው ሆሊውድ ውስጥ ብሎ ይጠይቀዋል ማለት ነው። እና ብሮድካስተሩም ዘ ኢንድ ኦፍ ዴይስ፣ ዘ ራፕቸር፣ አፖካሊፕስ የዓለም ፍጻሜ ሊሆን ነው እያለ ይነግረዋል። ይህ ሰው ይናገራል፣ ግን ማንም ሊያምነው አልቻለም። እና በመቀጠል ያዘጋጀው ብሎግ አለ፣ ያንን ያሳየዋል። እዚህ ብሎግ ላይ ምንድን ነው የማያ ህዝቦች ጥንታውያን የማያ ህዝቦች በ640 ሺህ ዓመት
አንድ ጊዜ ሊከሰት የሚችልን የፀሐይና የፕላኔቶች አላይመንት ፕላኔቶች ከፀሐይ ጋር ሊኖር የሚችልን አላይመንት ሊኖር እንደሚችል ከ640 ሺህ ዓመት በኋላ ሊከሰት እንደሚችል እነሱ ተንብየው ሙተዋል ነው የሚለን። ይህ ደግሞ ቅርብ ጊዜ አይ ቲንክ 2013 ላይ መሰለኝ ያን ሁላችንም አይተነዋል። የፀሐይ ግርዶሹንም ኢትዮጵያ ውስጥ ላሊበላ አካባቢ የታየውንም መጥቀስ እንችላለን። በጣም በትንሽ ዲግሪ ፀሐይና ሌሎች ፕላኔቶቹን አላስታውስኳቸውም፣ ፀሐይና ፕላኔቶች በጣም በትንሽ ዲግሪ ፀሐይና ፕላኔቶች ተቀራርበው እንደነበረም እናስታውሳለን። ባለፈው ዓመትም ሚያዝያ ወር ላይ ቀኑን ኤግዛክትሊ አላስታውስም፣ አንድ በጣም ትልቅ አለት እሳታም ማለት ምድርን እንደዚህ ተጠግቶ እንደዚህ ስቷት እንዳለፈ ይህ የናሳ ሪፖርት ነው። እኔ አይደለም ያልኩት የናሳ ሪፖርት ነው። ያንን ማየት እንችላለን ማለት ነው። በመቀጠልም ሰውየው ይህንን በ1958 ቻርሊ ሃፕጉድ የተባለ ሳይንቲስት እርት ክረስት ዲስፕሌስመንት ሊኖር እንደሚችል ዓለም ላይ እሱም በጥናቱ አረጋግጦታል። አንስታይንም ይህንን ደግፎታል ነው የሚለን። በመቀጠልም ሰውየው ስቶክ ማርኬቱ ላይ ችግር ሊኖር እንደሚችል ጄኖሳይድ ዋር ማለት የዘር ማጥፋት ጦርነቶች ሊኖሩ እንደሚችሉ፣ ይህ ደግሞ ኤግዛክትሊ ኢትዮጵያ ውስጥ እየሆነ ያለው ነገር ነው። ልብ እንድትሉ እንደምፈልገው ነገር ዓለም ላይ 2012 ላይ ምንም አልሆንም፣ በእኛ አቆጣጠር ግን ወደ ኢትዮጵያ ስንመጣ ከ2012 ጀምሮ ኢትዮጵያ ውስጥ መከራና ችግር ብቻ ነው የበዛው። በመቀጠል ደግሞ ምንድን ነው የሚነግረው? ሺፖች እየተገነቡ እንደሆነ፣ ይህ ደግሞ ለታላላቅ ባለሀብቶች፣ ለታዋቂ ሳይንቲስቶች እና በአጠቃላይ ለተመረጡ ሳይንቲስቶች ለጠቃሚ ሰዎች ናቸው ተብሎ ለሚታሰቡ ሰዎች ብቻ ናቸው እነዚህ ሺፖች የሚገነቡት፣ እነሱን ለማትረፍ ማለት ነው። ይህ ደግሞ እንግዲህ ፊልሙ ላይ 39 ደቂቃ ከ59 ሰከንድ ላይ ስትሄዱ የሆነ የሩሲያ ቢሊዮነር አለ፣ እዛኛው ሲል ስትሄዱ ስልኩ ላይ ቴክስት ይገባለታል። እና ስልኩ ላይ የሚገባለት ቴክስት ምንድን ነው የሚለው? ስታርት ቦርዲንግ ፕሮሲጀር ይላል። ይህ ማለት ምንድን ነው? ወደ ሺፖ የሚደረገው ቦርዲንግ ፕሮሲጀርህን ጀምር እያሉት ነው። እንግዲህ በቀጣይ ደግሞ የሆነ የአረብ ቢሊዮነር አለ እዛው ላይ ፊልሙ ላይ 10ኛው ደቂቃ ከ15 ሰከንድ ሲል ነው። እዛ ላይ ደግሞ እሱም ቤተሰቦቹ እንዲያስገባ እና ብሩ እንዲከፍል ይጠይቃል። የሚገርማችሁ ወደ ሺፖ ለመግባት የምትችሉት 1 ቢሊዮን ዩሮ ከከፈላችሁ ብቻ ነው። ይህ ደግሞ ለአንድ ወንበር ወይም ለአንድ መቀመጫ እና ለአንድ ሰው ብቻ ነው። ይህንን ካላደረጋችሁ እጣፈንታችሁ ሞትና ሞት ይሆናል ብቻ ማለት ነው። አንድ ሰዓት ከ16 ደቂቃ ከ57 ሰከንድ ጀምሮ ፕሌን ውስጥ ከገቡ በኋላ ያለው ማለት ነው። የሩሲያ ፕሌን ነው። እዛ ላይ ብትመለከቱ ደግሞ ፊት ለፊት የፕሌኑ ፊት ለፊት ላይ የእመቤታችን ስዕል አለ። የእጁ በቀኝ በኩል ያለው ላይ ደግሞ በደም ፍዝዝ ያለ ነው፣ እዛ ጋር ይታይም የእመቤታችን ስዕል አለ። እንግዲህ እንተርፍበታለን ብለው የገቡበት ፕሌን የእመቤታችንን ስዕል የያዘ ፕሌን ነው። ይህንን እንድታስተውሉልኝ ይፈልጋለሁ። ነገር ግን አንድ ሰዓት ከ44 ደቂቃ ከ44 ሰከንድ ሲል ይህ ፕሌን ትከሰከሳለች፣ ፕሌኗ ማለት ነው። አብራሪ ሞታ፣ ሌሎቹ ዘለው ያመልጣሉ ወይም በኋላ በር ከፍተው ያመልጣሉ ማለት ነው። እና ስትከሰከስ እንተርፍባታለን ብሎ የገቡባት የእመቤታችንን ስዕል የያዘችው ፕሌን ስትከሰከስ ያሳየናል ማለት ነው። በመቀጠልም አንድ ሰዓት ከ50 ደቂቃ ከ31 ሰከንድ ሲሆን እንስሳት እንዳይጠፉ ዘራቸው እንዳይጠፋ ያው ወደ ተዘጋጀው ሺፕ ወደዛ ይገባሉ ማለት ነው። የሚገርማችሁ እዚሁ ላይ የፕሬዚደንቱ ልጅ ወይም የአሜሪካ ፕሬዚደንት ልጅ እሷም ያው ተመርጣ ስለገባች ማለት ነው ትጠይቃለች። እና ሰዎቹን ስታዩ እነዚህ ሰዎች በጄኔቲክስ ነው የተመረጡት ትለዋለች። ሰውየው የሚነግራት ምንድን ነው? የሰው ልጆችን ዘር ለማስቀጠል በጄኔቲክስ የተመረጡ ናቸው። ነገር ግን በጄኔቲክስ የሰው ልጆችን ዘር ለማስቀጠል በጄኔቲክስ የተመረጡ ናቸው ብሎ ይነግራታል። ነገር ግን እውነታው እንደዛ አይደለም፣ የገቡት ብር ስላላቸው ብቻ ነው፣ ለአንድ ሰው 1 ቢሊዮን ዩሮ ስለከፈሉ ማለት ነው። በቀጣይ የፊልሙ ቤስት ፓርት ነው ይሄ። አንድ ሰዓት ከ58 ደቂቃ ከ12 ሰከንድ ሲል ልጁ ከላይ ጀምራችሁ ብታዩት ማለት ነው፣ ፊልሙ ላይ ከላይ ጀምራችሁ ስታዩት እንተርፍበታለን ብሎ የሚገቡበት ፕሌን የኮብራ እባብ ስዕልን የያዘ ፕሌን ነው። በጣም የሚገርም ማለት ነው። በመጨረሻ ደግሞ 2 ሰዓት ከ27 ደቂቃ ከ55 ሰከንድ ሲል ደግሞ እዛ ላይ ስትሄዱ የሺፖ ካፕቴን ምን ይላቸዋል? አሁን የምንሄደው ሁሉም ነገር ፈርሷል ዓለም ላይ፣ አሁን የምንሄደው የዓለም ተስፋ ወደ ሆነችው ወደ አፍሪካ ነው ይላል። ቀጥታ ብትመለከቱ ደግሞ ሶስቱም ሺፖች ፊልሙ ማለቂያ ላይ ካርታውን ብትመለከቱ ሶስቱም ሺፖች የሚያመሩት
ወደ ምስራቃዊ የአፍሪካ ክፍል ነው። ይህንንም በደንብ እንድታስቡበት ይፈልጋሉ። የዛሬ ቪዲዮ ይህን ይመስላል። እንግዲህ ቪዲዮ ከተመቻችሁ ላይክ አድርጉ። ላይክ ማድረግ ቻናሌን ያሳድግልኛል። ሰብስክራይብ ማድረጉን አትርሱ። እንዲሰራ የምትፈልጉት ቪዲዮም ካለ ኮሜንት ቦክስ ላይ አስቀምጡልኝ። ለዛሬ ይበቃናል። ቻው።